ቴዲ ስለፈቀድክልኝ በጣም አመሰግናለሁ። በዚህ በተጣበበ ጊዜ ውስጥ እድሉን ስለሰጣኝ እኔም በጣም አመሰግናለሁ። እዚህ ድረስ ስለደከኩሽ ይቅርታ እየጠየኩኝ ያው ምክንያቱም በቂ አድርጌ ልብስ ምክሪያለሁ። ዝግጅት ላይ በጣም አመሰግናለሁ። ቴዲ እንደገና በመገናኘታችን በጣም ደስ ይለኛል። ከሁለት አመት በኋላ ነው የተገናኘነው። ታስታውስ እንደሆነ ባለፈው ጊዜ ተገናኝተን እንደው ሁለተኛውን ዝግጅት አንተ ባልነበርክበት ነው የተላለፈው እና ብዙ ሰዎች ጠይቀሽ አሳሰርሽው ያልኩሽ ነበር። ለማንኛውም አሁን ደሞ ተፈታ እንደገና በመገናኘታችን በጣም ደስ ይለኛል። ዝግጅቱ እንዴት ነው? እንዴት ዝግጅቱ ከሞላ ጎደል በጣም ጥሩ ነው። እኔም የመጀመሪያ ስራዬን እዚህ አድርጌ መሄዴ ደሞ በጣም ደስ ይለኛል በራሱ። ሁለተኛ ዝግጅቱን ደግሞ ያው ሙሉ ኃላፊነቱን ስቶ የሚያንቀሳቅሱልኝ የአዲካና ኤምጂ የሚባሉ ወጣትና ጎበዝ ድርጅቶች ናቸው። ከዚህ ቀደምም የጊዮን ዝግጅት እነሱን ያዘጋጁት በጣም ጥሩ ልጆች ናቸው። በግላቸው ጓደኞቼም ናቸው የሥራ አጋሮቼም ናቸው። ከእግዚአብሔር ፍቃድ ጋር በብቃት ይወጡታል ብዬ አስባለሁ። ስለዚህ እኛም ደግሞ በብቃት ተዘጋጅተን ለመቅረብ ያው እዚህ ጉድ ጉድ እያለን ነው። የእርዳታ ማሰባሰቢያ ነው ዝግጅቱ። እርዳታ ደግሞ እንደዚህ በቲኬት ገቢ ብቻ ሳይሆን በስፖንሰርሺፕም ካልተሰበሰበ በስተቀር አይጣራቀምም። እስቲ እንደው ሰፋ አርገህ ንገረኝ፣ ምንድነው የምትጠብቀው? ምን አለው ነው ወይስ እሱ የሌላ ሰው ድርሻ ነው? በቂ ጊዜ ኖሮን ብናደርገው ኖሮ ከዚህ በላይ ብዙ ለማድረግ ይቻል ነበር። እንዳጋጣሚ ሆኖ እኔም ከመሄዴ በፊት ያለው ጊዜ አጭር በመሆኑ ከመግባቴ በፊትም የነበሩ ቅዶች ስለነበሩ ጊዜ ወስደን ብናደርጋቸው የበለጠ ልናደርግ እንችል ነበር። ነገር ግን ካለው አጭር ጊዜ አንጻር የቦታውን ፍቃድ ሁሉ ያገኘንበት ጊዜም ነው ትንሽ ዘግየት ያለ ጊዜ ስለነበረ ያን ሁሉ ለማድረግ ጊዜው በቂ አይመስለኝም። ምንም እንኳን በምንፈልገው ደረጃ እግዚአብሔር ቢፈቅድ ኖሮ እርግጠኛ ነኝ ብዙ ገንዘብ ልናሰባስብ የምንችል ትልቅ ሐሳብ ነው። ራሱን የቻለ ሰው በየራሱ እዛም የገባው ሰው ብቻ ሳይሆን በእያለበት የቤቱ ሙሉ ሰው በዚህ ነገር እንዲደግፍ ለማድረግ የሚችልበት ሰፊ ሐሳብ ያለው የዝግጅት አይነት ነው። ነገር ግን የገደበን የጊዜው ማነስ ነው። በዚህ ምክንያት የስፖንሰር አፈላልጎ ይሄን ነገር ወጪውን እንኳን ለመሸፈን ያለው እንትን በጣም ጠባብ ነው። እስከምን ድረስ ነው እኛ ሄድነው? እንግዲህ ወጪው ስፖንሰር ችሎልን መሸፈን ከቻለ ካልቻለ ግን ድርሻ ወስደን እኔም ሙዚቀኞቹን የትራንስፖርት ቲኬት እዚህ የሚቆዩበት ሆቴል የሚሰሩበትን ከፍዬ ለመቻል ነው። እነሱ ደግሞ ፕሮሞሽኑንና የስቴጅ ዝግጅቱን የመሳሪያ ዝግጅቱን ለማዘጋጀት ያን ወጪ ኃላፊነቱን ወስደን ነው እዚህ ድረስ ለመገደብና ለመሄድ ዝግጁ ሆነናል። እኛ ራሳችን እንችላለን ለመሄድ ከረዳንና ደግሞ በቂ ስፖንሰር አቅም ካገኘን ያንን ወጪ ሸፍኖ አልፎም ቢሄድ ደግሞ ለዛም ነገር ተጨማሪ ሊሆን ይችል ነበር። እስካሁን ባለው እንቅስቃሴ ብዙም እንደልብ የሚያደርግ አይደለም። እኛም ግን እጃንሰጥም ብለን እስከ መጨረሻው ለመሄድ እየታገልን ነው ያለን። ከዛ የሚገኘውን ገቢ በተለይ ለአንድ ድርጅት እርዳታ ለሚያደርግ ድርጅት ለመስጠት መሰለኝ። አዎ፣ ምንም እንኳን የእርዳታ ድርጅቱ እንዳለ ቢሆንም ቀደም ሲል ግን የኔ ሐሳብ የነበረው ከመታሰሪም በፊት ማለት ነው ችግረኞችን የመርዳት ሐሳብ አለኝ። ከዛም አልፎ ቴዲ አፍሮ የሚል ፋውንዴሽን ለማቋቋም ሐሳብ አለኝ። ምንም እንኳን አሜሪካን ሀገር ቴዲ አፍሮ ፋውንዴሽን የሚል ፈቃዱ አለኝ፣ ለመንቀሳቀስ ግን ይሄንን በኃላፊነት የሚመሩ የአስተዳደር ሰዎች ሊኖሩ ይገባል። ምክንያቱም እኔን ብዙ ጊዜ የሚፈልገኝ ስራ የድርሻ የሚሰጠኝ ከሆነ እኔ የምወጣው ስራ አይደለም። የምጀምረው ስራ ደግሞ የምጨርሰው መሆን አለበት። በዚህ ምክንያት ጊዜ ወስጄ ማሰብ አለብኝ። እስከዛ ግን ይሄንን ሀሳብ ይዤ ለመስራት ቢያንስ ሲሞከራውን ልጀምር። ያን ኃላፊነት ደግሞ ወስዶ ሊሰራ የሚችል የዚህ አይነት አላማ ያላቸው ሰዎች ወይም ድርጅቶች
ለምሳሌ አባቦች ጎበና ነበር ከዚህ ቀደም ለመርዳት ተሳቢ ነበርኝ በኋላ የነዚህ የኤርሻዳይን ፕሮጀክቶች ሳይ እስቲ ለማኝ የሚለውን ነገር ቃሉንም አልወደውም በነገራችን ለዚህ ቆኖ የኔ ብጤ የኔ ብጤ እኛ ማለት ነው ለዚህ ነው እኔ መዘፈኑንም መስጽፍ ሰው ያደረኩት ለራሳችን ብለን ነው ሁሌ የምናደርገው ለሰው ስናደርግ እኛን የኔ ብጤ ማለት ነው አባቶቻችን ለዚህ ነው የቀደሙ የኔ ብጤ ያሏቸው ለዚህ ነው እና በዚህ ምክንያት የግድ አንድ ይሄን አይነት ስራ ተግባር የሚሰራ ድርጅት ብታደርጊው ያንድርሻና ኃላፊነቱን ሊያንቀሳቅስ ይችላል አንቺ ደግሞ ቢያንስ በሙያሽ ማድረግ የምትችው ነገር ሳይገደብ በተወሰነ መንገድ መሄድ ይችላል ማለት ነው እና የፈጣሪ ፍቃድ ቢሆን እኔም እንግዲህ እንዲህ አይነት ሐሳብ አለኝ ነገር ግን ይሄን አስተባብሮ በትክክል የሚጓዝ ለምሳሌ ልንገርሽ ውጭ ሀገርም ቢሆን እንደዚህ አይነት ተግባር የሚሆኑ ብዙ ፈንድ ያላቸው ብዙ የዳታ የጥሩ ሐሳቦች አሉ ብዙ የተረጅነት ስሜታችንን የማበረታታ ቢሆን እኛ በራሳችን የኛን ችግር የምናሸንፍበት አዲስ አስተሳሰብ ያስፈልግም ነገር ግን ያ የሆነም ይህ በመጠኑ ቅስ ያለ ፌዳውት ያደርጋል ጥሩ እስከዛ ደግሞ ቶሎ የሚደርሽላቸው ነው ይችላሉ እቺ ቴሪ አፍሮ የምትለዋን እቺ ብራንዷን ብቻ አንድ ቢሮ ገብትን አንድ በጀት ወስደን አንድ ትምህርት ቤት ማሰራት ውሃ የሌለበት ቦታ ውሃ ማስተከል የሚቻልበት ነገር ላይ ቁጭ ብዬ መኖሩን አልፈለኩትም ያችን እያያዝኩ የሆነም ያን ደግሞ አካል እያለ ያን ስራ የሚፈጽም የሆነ እንትን መፍጠር ፈለኩ እንግዲህ ሐሳቤና ምኞቴ እዚህ ድረስ ነው ማድረግ የቻልኩት ደግሞ ይሄ አሁን እንዲያደርግ ድረስ ነው ለዚህ ለኮንሰርት አንድ ዜማም ሰርተሃል ለጣላ ዜማ ግጥሙ ያንተ ነው ዜማው ያንተ ነው እስቲ ደግሞ ስለሱ ንገረኝ ሰው ነው የሚለው ሰው ነው አዎ ሰው ጥልቅ ነው ሰው የዚህ ፍጥረት ሁሉ ምክንያት ነው ሰው የሰማይና መሬት የምናየው እጽዋት የምናየው መንጋት መምሸት የምናየው ጥቃቅን ትልልቅ ማንኛውም ፍጥረት የምናየው ግዑዝ ነገር ሁሉ ይህ ሁሉ የተገለጠው ለሰው እግዚአብሔር ሰውን ይሄን ያላከብሮታል ሰውም ይሁሉ ነገር የተዘጋጀለት ክብር ፍጡር ነው ሰው ብለን ስንጀምር እንግዲህ ካልሞትን አናቆምም ስለ ሰው ማውራት ራሱ ሰው በጣም ጥልቅ ፍጡር ነው ሰው ትልቅ ኃይል ነው ሰው ኃይሉን በፈቀደ መጠን በነቃ መጠን የሚጠቀምበት ትልቅ ግዙፍ ኃይል ነው ሰው ሰው ያገኛል ሰው ያጣል የሚያጣው ገንዘብና ማግኔትና ለማግኔት ብቻ አይደለም የሰው ፍላጎት ብዙ ነው ሰው የሚያገኘው ነገር ብዙ ነው ሰው የሚያጣው ነገር ብዙ ነው ስለዚህ ይሄንን ሙዚቃ አስጽፍ ከአንድ ወቅት ነገር ጋር ያይዞ ብቻ ሳይሆን ለማንኛውም ጊዜ ሰው ሲደክም ሰው ያበረታዋል ሰው ሲወድቅ ሰው ያነሳዋል አንዱ አንዱን የሚደግፈው ራሱን እየደገፈም ነው ማለት ነው እና በዚህ መንገድ ነው ሰፊ አቅም እንዲኖረው የአንድ ወቅትን ብቻ ነገር እንዳይሆን ወደፊቱም እግዚአብሔር ይፍቀድ እንጂ ብዙም እኔ ብዙም ችግር አላስብም እንዲደርስብንም አንፈልግም ግን አንድ ላይ ቆመን ለሁላችንም የምንቆምበት ጊዜዎች ሲመጡ ብዙም ብዙ አርጋቸው እነዛን ጊዜዎች ለዛ ጊዜ ሁሉ እንዲሆን የተለያዩ ዘፋኞችም እየገቡበት እንደ we are the world እንደሚለው ዘፈን በዛ መንፈስ ለመስራት ነው የሞከራ ያደረኩት ምንም እንኳን ሰፊ ጊዜ አግኝቼ በመፈልገው መጠን ባልሄድም ከዚህ በላይም ላስከደው የምችልበት መንገድ ነው አርጌ ለቀቁትኝ እና ይሄን ይመስላል እዚህም ዘፈን ላይ እንግዲህ ዘፈኑ ሲጀምር እንዳየሽው ሁለት ሆነው ሄዱ ይላል ሁለት ሆነው መሄድ የዚህ ዓለም ከዚህ ዓለም መከሰት ጋር ሁሉም ነገር በሁለት ነገር ውስጥ የመጓዝ ህይወት አለ በጥሩም በመጥፎም ኔጌቲቭ ፖዚቲቭ እንዲያል እንደሚሄደው ሁሉም ነገር አቻ ነገር ወይም ደግሞ ተቃራኒ ነገር ይዞ በሁለት መስመር ውስጥ የሚሄድ ጉዞ ነው ሰው መሆንም ራሱ በሁለት የተለያዩ ሐሳቦች ውስጥ ወይም በጥሩ መንፈስና በመጥፎ መንፈስ ውስጥ መቆየት ነው ሰው ማለት በዛ ማለት ያለው ነው ፈቃድ ሆኖ ሰው የሚያረገው ሁለት ሆኖ ሄዱ በተቆረው ሰማይ በጨረቃ ብርሃን በኮከብ ተመርተው በህይወት መንገድ ላይ አንደኛው አገኘ አንደኛው ግን አጣ ያገኘው ገንዘብም ሊሆን ይችላል ያጣውም ገንዘብ ሊሆን ይችላል ከዛም በላይ ሌላ ነገር ሊሆን ይችላል ምክንያቱም ብዙ ነገር ነው የሚገኘው ብዙ ነገር ነው የሚታጣው ህይወትንም ሙሉ የሚያረጋው ገንዘብ ብቻ አይደለም እና ግን ዞሮ ያጣውን ነገር ሊሞላለት የሚችለው ሌላው ደግሞ ሌላኛው ሰው ነው
እዚህ ድረስ ሄዱ እንግዲህ ወደ አቤል እና ቃይል ደሞ ገባ ብሎ የሚወጣበት ነጥብ እንግዲህ አቤል ምንም እንኳን አሁን ዘፈኑንም سنተረትረው ይሰውንም የማሰብ መጠልን ገድበው ሰው እስቲ በራሱ ሰው ብዙን አላለም ሰው በብዙ መንገድ ይው እሱ እንዳለ ሆኖ እዚ ላይ እንጋብዛለን እስቲ ሰው በራሱ ይሄድ ሰው አይደል ረሱ አይል ለአቤል ቢራራለት ኖሮ አቤል የመቆየት ድል ኖሮ ምንም እንኳን ሞት ማይቀርም ቢሆን የሚቆየ ነገር ግን ሊሆን ይችላል አንድም እንደ እግዚአብሔር በፈቃድ አንድም እንደ ሰው መዘጋጀት ምክንያቱም እግዚአብሔር ጨርሶ ይቆረጥብን ነገር የለም እንደኛ ሁኔታም የሚቀጥልም ይቆርጠው ነገር አለ ስለዚህ በእኛ እጅ ያሉትንም ህይወቶች ልናቆያቸው ልንደርስላቸው ከቻልን ዝም ካልናቸው ማናችንን አቤል ማናችንን ቃይልም ነው ሊሆን የሚችለውና የሰው ህይወት የሰው እጅ የሰውን እንትን እኛም ጋር ሲሆን ልናስብበት ይገባል ነው በራሱ ምንም ጫና ለመፍጠር ግን አይደለም ለማሳሰብ ነው እሺ ጋር ወደ ኮንሰርቱ እንደገና እንመለስ እሺ ኮንሰርቱ ላይ የአቡጊዳ ባንድ ከአሜሪካ ነገር መጥቷል እና አንተ አብራቸው ሙዚቃ ትሰራለህ ሌሎች ሙዚቀኞች አብረው የሚያግዙ አሉ የሚሳተፉ አሉ ወይስ አንተ ብቻ ነህ ባንዱ ሲሄው ብቻ ነው ወይስ አገር ውስጥ ያሉ የሙዚቃ ባንዶች ይሳተፋሉ እዚህ ኮንሰርት ላይ ይሄን ከመለስክልኝ በኋላ የትኞቹን ዘፈኖችን ትጫወታለህ ሊስቱ ምን ይመስላል አዲስ ከቀድሞ ዘፈኖች እንግዲህ የመጡት ሙዚቀኞች መጠን 9 ገደማ ይሆናሉ ከነ ተቀባዮቹ ባክ ቮካሊስት ይባላሉ ከነሱ ጋር ወደ 9 ገደማ ይሆናሉ ያው ከዚህ ቀደም አብሬያቸው መስራ አቡጊዳም ይባል ባንድ ነው ከዛ በተረፈ ከዚህ የሚጨመሩ ደግሞ አበጋዝ ክብረወርቅ ይኖራል ምክንያቱም በነገራችን ላይ ይሄንን ማዲሱን ሙዚቃ በጣም በጥሩ ሁኔታ የተጫወተው አበጋዝ ክብረወርቅ ነው እሱን በዚህ አጋጣሚ ላመሰግን ወዳለሁ እኔ አንድ ነገር ድንገት ሲመጣልኝ ድንገት ሰው ማስጨነቅ ጸባይ አለኝ ያ ነገር ደግሞ በዛ ጊዜ ካልሆነ አይሆንም ማለት ነው ለምሳሌ አሎንላህ አለኝ የዛን ቀን ካልተሰራ ዘፈኑም ሳይሆንልኝ ይቀር ነበር እንደዛ ሁሉ አበጋዝንም ከፕሮግራሙ ውጪ ነው ድንገት አጣድፍ ያሰራውት እሱም ያለው ነገር ሁሉ ትቶ ከኔ ጋር በመስራቱ በጣም አመሰግናለሁ ግሩም መዝሙር ጊታር ተጫውቷል እሱንም አመሰግናለሁ ወልፍ የሚባል ደግሞ የሳክስፎን ተጫዋች አለ እሱ ጥሩ ነው የተጫወተው በጣም አመሰግናለሁ ከዛ ውጪ ይሄን ነገር በማስተባበር እነ ምኞት ኃይሉ ወይም ዲጄ ዊሽ ብዙ ነገር አርጎልኛል ከመቀበል ሳይቀር ማለት ነው ሽዋንዳኝ ኃይሉ ሽዋንዳኝ እንደውም አንዳንድ ነገሮች ውስጥ ሁሉ ገብቷል ዜማ ውስጥ ሁሉ ወካክሯል ቤተልሔም የምትባል ደግሞ ተቀባያለች ከዛ ውጪ ክሊፑን ደግሞ በጣም በአጣዳፊ ሁኔታ ሊሰራልኝ አሁን እየተሯሯጠ ያለው ጳውሎስ ይባላል ጳውሎስ በጣም ጎበዝ ፊልም ባለሙያ ነው ከሱም ጋር በመስራቴ ደስ ብሎኛል ይሄን ይመስላል በጠቅላላ እና በለቱ የሚሳተፉ ሙዚቀኞች እንግዲህ አበጋዝ እና ወልፍ ይኖራሉ ከዛ በተጨማሪ በጊዜው እኔ የተለያዩ ዘፈኖች አቀርባለሁ ቀደም ካሉት ስራዎች የሚኖራል በቅርብ ጊዜ ካሉት ደግሞ አበባዮሽ ይኖራሉ አበባየሁ ያለ ሙዚቃ ህይወቴም እንግዲህ ከደረሰልን እሱንም በደንብ እንግዲህ ምናልባት ከአመት ከምናም በኋላ ነው ከሙዚቀኞችም ጋር የተገናኘሁት እነዚህን ሙዚቃዎች ተጫውተን ስለማናቅ በቂ ጊዜ አግኝቶ ለማጥናት ያለውን በሄድነው መጠን እቺ ሙዚቃ ህይወቴም ይኖራል አዲሱ ሙዚቃም ሰው የሚለው ይኖራል ሌሎችም ደግሞ ብዙ አስደሳች ዘፈኖች እንጫወታለን እግዚአብሔር ደግሞ ፍጻሜውን ሁሉ መልካም ያደርገዋል ብዬ አምናለሁ ከሰውም ደግሞ ጥሩ ምላሽ እንጠብቃለን ሁላችንም ለጥሩ አላማ እንደመሰባሰባችን ያስምና ሳልፈው ጊዜ መልካም ሆኖ እንዲያልፍ ሁላችንም አስተዋጽኦ ወሳኝ ነው ስለዚህ በጋራ ሁላችንም ጥሩ ቀን እናደርጋለን ይህ የጨዋታ እንግዳ ዝግጅት ነው እንግዳችን ታዋቂው ሙዚቀኛ ቴዎድሮስ ካሳሁን ነው ስንሳችን ብሎ ስንታት ያበቃል ምናልባት የቲኬት ሽያጭ በር ላይ ስለሚካሄድ የመክፈቻው ሰዓት ስንት ሰዓት እንደሆነ እንግዲህ አዘጋጆቹ ቢጠቅሱት ይሻላል እንደ ዝግጅታቸው ፕሮግራሙ ግን የሚጀምረው የመብራት ስለምንጠቀም የስቴጅ መብራቶች ብርሃን ውበት የሚኖረው ሲመሽ ነው ፕሮግራሙ ደግሞ ሳይመሽ ያልቅም ጥሩ ነው ስለዚህ ብዙም ሳናመሽ
ብዙም ዛን ቀደም ለመጀመሪያው ጣነው ሰዓት ከ12 ሰዓት እስከ 12 ተኩል ባለው ጀምረን እስከ 3 ሰዓት ከዛ አልፎ ከሄደ እስከ 3 ሰዓት ተኩል ለማጠናቀቅ ነው ዝግጅት ያለን ይሄን ይመስላል ለመጀመሪያ ጊዜ እንግዲህ ከሁለት አመት በኋላ መስፈን ነው ፈራ እመን እንጂ አትፍራ ይላል መጽሐፍ ቅዱስ ግን መፍራት ሳይሆን ምናልባት የመጀመሪያ ጊዜ መስፈኔ ስለሆነ በትንሽ በቂ ስፖርት መስራት ሳይኖርብኝ አይቀርም ለዚህም ነው እዚህ ሆቴል ያረፍኩት በደንብ ቅርብ ሆኜ ጂምናዚየም ማለ ዘዱብዱብ ይያልኩ ዳመት ሙሉ ሳልዘፍን ቆይቼ 3 ሰዓት ሙሉ መስፈን ለድምጽ ማደጋ ሊኖር ይችላል ድካም ሊኖር ይችላል ከዛ ባለፈ ብዙ ጥንቃቄ ለማድረግ እንግዲህ ዝግጅት ቀኔ ሲመጣ በባህሪዬ በጣም ጭንቀት ትንሽ አለብኝ ምክንያቱም በጣም የተሟላ ነገር መስራት ስለምፈልግ በጣም ቀላል አርገን ምናያቸው ነገሮች ከባድ ተጽኖ አሳድረው ስራ ላይ ሊረበጠብጡ ይችላሉ በዚህ ሰዓት ለምሳሌ ከብዙ ሰው ጋር የምትገናኝበት ወቅት አይደለም ምክንያቱም ወይም ደግሞ ብዙ ቦታ ላይ የምትንቀሳቀሽበት ጊዜ ሊሆን አይገባም ጉንፋን ከየትኛው ቦታ ወይም ከየትኛው አካባቢ ሊይዝሽ እንደሚችል አጣቂም ምክንያቱም እሱ ከፍተኛ አስተዋጽኦ አለው ስራ ላይ እኔ ለምሳሌ ድምጼ ኮምፕሊትሊ ነው የሚዘጋው በሌላ በዳዊት ለዚህ ብዬ አሁን አንቺና እሱ ስትመጡ ሁሉ ጉንፋን ይዛቸዋለሁ ያልኳችሁ ለዚህ ነው ከዚህ ጀምሮ ነው እንግዲህ ዘውን ለማስደሰት እኔም ዝግጅት እያደረኩ ያለሁት ብቻዬን ነው እንግዲህ ያገኘሽኝ እንደምታዩ ወጥቼም አላገኘሽኝ 3 4 ቀን እንግዲህ በዚህ ሁኔታ እኔም ዝግጅቴን እያደረኩ ነው ከሁሉ በላይ ደግሞ እግዚአብሔር ሲባርከው ጥሩ ይሆናል ጥሩ ጥሩ ካወራን ጥሩ ጥሩ ነገር እናገኛለን በጣም ይሄንን ሰው የሚለውን ዜማ አድናቂዎች ተመልካቾች እዛን ቀን አብረው እንዲዘፍኑ ተፈልጋለሁ ይመስለኛል አንዳንድ ነገር ሰምቼ ነበር ግጥሙ ይበተናል ቀደም ብሎ ሲዲው በነጻ ይከፋፈላል ይታደላል በተወሰነ ደረጃ የተበተኑ ነጻ ኮፒዎች አሉ ወይም ፍሪ ኮፒ ላይ ላይ አንደኛው አዲካ እና ኤምጂ ያሳተሙት ነው ያ በነሱም ከፍተኛውን አስተዋጽኦ ስላደረጉ በዚህ ስራ ላይ ከፍተኛ ወጪም ስለሚሸፍኑ ያን ድርሻቸውን ይሄ ቢሆንላቸው መልካም ነው ብዬ ያደረኩት ነው ለድርጅታቸውም ለማስተዋወቅ በነጻ በተወሰነ መንገድ ያደሉ ነው ሌላው ደግሞ ስጋት ይሄ ኮፒራይትንም ነገር እንዳያበላሽ ፍሪ ኮፒ የሚለው ነገር ላይ እንዲኖር አድርገናል በተወሰነ መንገድ ያኛው የተሰራጨ አለ ከዛ ውጪ ለዚህ ለዝቅተኛ ኑሮ ወይም ደግሞ በስከዛው ውጪ እየተበቁ የመኖር ለምን አንዳንድ ለው ነው የኔ ቢጤን ብለው ይምሻላል እሱ በዛ ሁኔታ ያለውን እንትን ለመደገፍ እንዲውል ያንን ሲዲ ለሄን ጉዳይ ለያዘው አካል ሰጥቼ ከድርጅቶች ጋር በመሄድ ስፖንሰር እንዲያረጋቸውና ስፖንሰሮቹ የድርጅታቸውን አርማ ያደርጉበት ለሰው በነጻ እንዲታደል ሐሳብ አቅርቤያለሁ እንግዲህ እነሱ በሄዱት መጠን ሊጠቀሙበት ይችላሉ ለዚህ አላማ በዚህ አጋጣሚ ስፖንሰሮች በደንብ እንድትረዱን ደግሜ እንግዲህ በተለየ ትህትና ጠይቃለሁ ምክንያቱም የጋራ ጉዳያችን ነው ሰው ስንለው የኛ የሁላችንም የሰዎች ጉዳይ ስለሆነ ነውና በዚህ ላይ ያላችሁን መተባበር እንድታደርጉ እንደገና በድጋሚ ጠይቃለሁ ይሄንን ቢያንስ በሄዱበት ቢሮ ውስጥ በመደገፍ እንዲተባበሩ እናደርጋለን ሁለተኛ ሰውም ደግሞ ኮፒ የኮፒራይት ነገር በጣም ራሱ አብረን የምንሰራው ስራ ነው የግዴታ የተቀዳ ነገር የገዛ ይሄን ነገር ባህል እንዳናስፋፋው በነጻ የመታደሉም ነገር እንዲኖር ድርጅቶችም በዚህ መንገድ ቢረዱን መልካም ይመስለኛል